አሁን ደግሞ የምናየው ሁለተኛው ሜትድ ነው። this is the method of sections. This method consists of passing an imaginary line through the truss, cutting it into sections. ይህንን ሜትድ ዩዥዋሊ የምንጠቀመው አንድ ወይ ሁለት ብቻ ጥቂት ፎርስ ሜምበሮችን አግኙ ስንባል ነው። ሶ ኢማጂነሪ ላይን አሳልፈንባቸው ሌትስ ሴይ እንደዚህ አይነት ትረስ አለን ብንል እና ሌትስ ሴይ እነዚህን ሶስቱን ሜምበሮች ለምሳሌ ብንጠይቅ we pass an imaginary line ከዛ ይህን ሴክሽን አድርገን ይህን ትረሱ በእርግጥ ሊቀጥል ይችላል። በጣም ዩዥዋሊ ኮምፕሌክስ ትረሶች ሊሆን ይችላሉ። እንደዚህ በሚበዛበት ሰዓት ላይ ሜተድ ኦፍ ጆይንትስ በጣም አድካሚ ስለሚሆን ለእነዚህ ፎርስ ሜምበሮች ብቻ ሴክሽን አድርገን መስራት እንችላለን። has advantages of using the moment equation since we can cut a section and assume equilibrium with non-concurrent forces. ቅድም እንዳየነው ሜተድ ኦፍ ጆይንትስ ላይ ሁለት ኢኩዌሽኖችን አንጠቀመው summation of force in the x እና in the y direction because at each joint አናላይዝ ስለምናደርግ ሰሚሽን ኦፍ ሞመንት ኢኩዌሽንን መጠቀም አንችልም ኤክሴፕት ኤክስተርናል ሪአክሽኖችን ሰራ። እዚህ ላይ ግን ፎር ኤግዛምፕል አሁን ላይ ከት ያደረግናትን ችኛዋን ብናያት እንደዚህ ነው የሚሆነው። ሶ ለምሳሌ እነዚህ ሶስት ፎርሶች አሉ ብለን ብናስብ ሞመንት አባውት ሌትስ ሴይ ጆይንት ኤ 0 ነው ብለን መነሳት እንችላለን ሲንስ እነዚህን የተለያዩ ፎርሶች ሌትስ ሴይ ፎርስ 1 2 3 ብንላቸው ኮንከረንት ፎርሶች አይደሉ። ሶ ፎርስ 1 እና ፎርስ 3 ለአሳን ኤግዛምፕል ብናያቸው የራሳቸው ሞመንት መፍጠር ይችላሉ። ፎርስ 3 አክቹሊ አይችልም። ፎርስ 2 እና ፎርስ 1 ሞመንት አባውት ኤ ስለሚኖራቸው ሞመንት ኢኩዌሽን ሶስተኛ ኢኩዌሽን እናገኛለን ማለት ነው። ኢን ዲስ ሜተድ ከት እናደርግ ከሶስት ሜምበር በላይ ከት አናደርግም። If it's difficult to analyze without cutting more than 3 members, we can cut the truss twice with less than 3 members cut and use the force gained from the first cut into the second one. ማለትም let's say ትንሽ ኮምፕሌክስ የሆነ ትረስ አለን እንበል ወርታችን እንደዚህ ሊቀጥል ይችላል። so for example ይችኛዋን ሜምበር እና ይችኛዋን ሜምበር ማግኘት ቢፈለግ እንደዚህ አሁን ከት ብናደርግ ከሶስት በላይ ሜምበሮች ነው ከት እናደርገው። ይሄም ደግሞ አናላይዝ ለማድረግ በጣም ይከብዳል። ሶ ሶስት ሜምበር ብቻ ከት በምናደርግበት ሜትድ ፈልገን ከዛ ከሱ በኋላ ቀጥታ ወደ አናሊሲስ መግባት እንችላለን። ፎር ኤግዛምፕል አሁን እዚህ ጋር ከት አድርገን ይችኛዋን ፎርስ ካገኘን በኋላ እንደገና እሷን ደግሞ ከት አድርገን ወደሚቀጥለው እየሄድን መስራት እንችላለን። ኦር አራት ፎርስም ከት ብናደርግ አንዱ ከተገኘ በኋላ ከመጀመሪያው ከት ከዛ በኋላ መቀጠል ስለማይከብድ ማለት ነው። እሺ አሁን ጥያቄ ብንሰራ እዚህ ጋር ያለውን ትረስ አሁን አናላይዝ ለማድረግ ሪኳየርዱ ምንድነው? ኤፍኤች ጂኤች እና ጂአይ ናቸው ሪኳየርዶች። as you can see ሜተድ ኦፍ ጆይንትስ ለመጠቀም በጣም ብዙ ጆይንቶች አሉ። ሶ አናሊሲስ እንጀምር። መጀመሪያ ስታቲካል ዲተርሚናሲዮን ያው ቅድም ባየነው መንገድ ቼክ ማድረግ ትችላላችሁ። ኤክስተርናሊ ሶስት ሪአክሽኖች ነው ያሉት፣ ኢንተርናሊ ደግሞ ጆይንቶቹ እና ሜምበሮቹን ቁጥራችሁ ማግኘት ይቻላል። this is statically determinate። ወደ ፍሪ ቦዲ ዲያግራም ስንመጣ ኤል ላይ ቨርቲካል ሪአክሽን አለን፣ ኤ ላይ ደግሞ ቨርቲካል እና ሆሪዞንታል ሪአክሽን አለን። ሌላ ሆሪዞንታል ፎርስ ሌለ ግን ኤክስን 0 ብለን መነሳት እንችላለን። ሶ መጀመሪያ ቴኪንግ ሞመንት አባውት ኤ 0 ብለን ብንነሳ ኢች ፎርስ አባውት ኤ ያለውን ዲስታንስ አባስተን 5 10 ሁሉንም አባስተን ማግኘት እንችላለን። ስንሰራ ግን እንደዚህ በልኪ ከሚሆን አጠር ባለ ሜትድ ዩዥዋሊ ብንሰራ ለካልኩሌሽን ይመችናል። ፎርሶቹ 5 ናቸው። ስለዛ ኮመን ሊያውጥተን ዲስታንሳቸውን ብቻ ከዚህ እስከዚህ ያለውን ዲስታንስ ከዚህ እስከዚህ ያለውን ዲስታንስ እና ከዚህ እስከዚህ ያለውን ዲስታንስ መደመር እንችላለን። ፎር 1 ኪሎ ኒውተን ፎርሶቹም ልክ እንደዛው ማድረግ ይቻላል። ሶ በዛ ሜትድ ኤል እናገኛለን። ሰሜሽን ኦፍ ፎርስ አሎንግ ዘ ዋይ 0 ብለን ተነስተን ደግሞ ኤል እና ኤዋይ ከሌሎች ፎርሱ ጋር አንድ ላይ ተደምረው 0 ስለሚመጡ ኤዋይ 12.5 ኪሎ ኒውተን ይመጣል። ሶ እኛውን ሶስት ሜምበሮች ነው የተጠየቅነው። ሶ ኢማጂነሪ ላይን ፓስ እናደርጋለን በሜምበሮቹ ላይ እና ከት እናደርገዋለን። ይህን ከት ስናደርገው ቅድም እንዳልነው ኒውተንስ ሰርድ ሎ ያሟላል። as you can see ፓርት 1 ሴክሽን 1 እና ሴክሽን 2 ብለን ብንወስዳቸው
ሁለቱም በኒውተን ሰርድ ሎ ሳቲስፋይ ያደርጋሉ። ዚስ ፎርስ ዚስ ፎርስ ሳቲስፋይ ያደርጋሉ። ይሄና ይሄም ሳቲስፋይ ያደርጋሉ። ይሄና ይሄም ሳቲስፋይ ያደርጋሉ ማለት ነው ሁለቱም ላይ። እኛ አናላይዝ ለማድረግ የትኛውንም ሴክሽን ዋንም ሴክሽን ቱንም መምረጥ እንችላለን። በት አስ ዩ ካን ሲ ሴክሽን ቱን በምንመርጥበት ሰዓት ሌስ ፎርሶች ነው ያሉት። እዚህ አካባቢ ስለምንቆርጠው ነምበር ኦፍ ፎርስስ ይቀንሱልናል። ሎዶቹ 5 ኪሎ ኒውተን ሎዶቹ የሉም። ፕላስ 1 ኪሎ ኒውተን ሎዶቹም ደግሞ ያንሳሉ። ቀለል ያለውን ፓርት መርጠን መስራት እንችላለን። ዘሴም ነው በማንኛውም በኩል ብንሰራው ቢኮዝ ዳይሬክሽናቸው አንድ ቴንሽን ከሆነ እዛ ጋም ቴንሽን ስለሚሆን ማለት ነው። ቱ ዘ ራይት ሴክሽን ቱን ወስደን አናሊሲሳችን እንጀምር። ወደ አናሊሲሳችን ስንመጣ መጀመሪያ ሁለት አናኖች ኤች ላይ ያሉ፣ አንድ አናን ደግሞ አይ ላይ ያለ ማለት ነው። እንዲቀልልን ሞመንት አባውት ኤች ዜሮ ነው ብለን ብነሳ ብዙ ኢኩዌሽኖች ይቃልሉናል። ቴኪንግ ሞመንት አባውት ኤች ዜሮ ብለን ስንሄድ ኤፍጂአይ ክሬት የሚያደርገው ሞመንት አለ። ከዛ 7.5 ኪሎ ኒውተን ሎዱ ክሬት የሚያደርገው ሞመንት አለ እና 1 ኪሎ ኒውተን ሎዱ ክሬት የምታደርገው ሞመንት አለ። ኤፍጂአይ ታይምስ 5.33 ያደረግነው ለምንድን ነው? ሀይቱ ኤክስ አናውቀውም። እንደዚህ አይነት ትረሱ ላይ ይህ ዘ ሀይት እኛ የምናውቀው ሀይት ይህንኛው ሀይት ነው መሀል ላይ ያለው ማለት ነው ዋናው። ይህ ዘ ሀይት ዊ ነው። አሁን ግን በዚችኛው ሀይት ነው የምናባዛው። ኤክስን ማግኘት አለብን መጀመሪያ። ኤክስ ለማግኘት ደግሞ ያው ባይ ሲምፕል ትሪግኖሜትሪ ቀላል ነው መውሰድ እንችላለን። እዚህ ትራያንግሉ ላይ እዚህ ጋር ዋናው አለ፣ እዚህ ጋር ሁለት እንትኖች አሉ። ኢኳል ስለሆኑ ይሄም ከዚህም ጋር ኢኳል ስለሆኑ በሬሾ መውሰድ እንችላለን። ኦር ባይ ሲሚላሪቲ ኦፍ ትራያንግልስ ኢዘር ወይ በተመቸን መውሰድ እንችላለን። ትልቁ 8 ነው። 2/3 ኦፍ 8 ወስደን 3 ኦፍ 8 about 5.33 ሜትር ይመጣል። በሱ መውሰድ እንችላለን። ኤፍጂአይ ታይምስ 5.33 አለ ፕላስ 1 ኪሎ ኒውተን አለ 5 ሜትር ነው። ሆሪዞንታል ዲስታንስ ነው የምንወስደው። ዜን ሪያክሽኑ 7.5 ደግሞ 10 ነው። ኢንሪቨርስ ስለሆነ እኛ ክሎክዋይዝ ፖዚቲቭ ስላደረግን እሱም ማይነስ እናደርገዋለን። ጌት ኤፍጂአይ 13.3 ኪሎ ኒውተን እናገኛለን ማለት ነው። ዊች ኢዝ ቴንሽን። ከዛ ኤፍኤች እና ኤፍጂኤች ለመስራት ሁለት አማራጮች አሉ። አንደኛው ሞመንት አባውት ኤል ዜሮ ነው ብለን ብንነሳ ኤፍኤችን አውት ኦፍ ኩዌሽን ስለሚያደርግልን ኤፍጂኤች ብቻ ነው አናውን የሚሆነው ሞመንት ክሬት የሚያደርገው። ኤፍጂኤችን ኢን ዘ ኤክስ እና ኢን ዘ ዋይ ሪዞልቭ አድርገን ክሬት የሚያደርጉት ሞመንቶች መስራት እንችላለን። ቨርቲካል ዲስታንሱም አለን፣ ሆሪዞንታል ዲስታንሱም አለን። ወይም ደግሞ ሁለተኛው ሞመንት አባውት ጂ ዜሮ ነው ብለን መነሳት እንችላለን። ጥያቄው ላይ እንደምናየው ሞመንት አባውት ጂ ዜሮ ብለን ስነሳ ጂ ያለችው የዚህ የትራያንግላችን የሴክሽናችን መጨረሻ ላይ ነው። ዚስ ኢዝ ዌር ጂ ኢዝ ከአይ አጠገብ ማለት ነው። ሞመንት አባውት ጂ ዜሮ ነው ብለን ብንነሳ ኤፍጂኤች ያው ከጆይንት ጂ ጋር ኢንተርሴክት ስለምታደርግ ሞመንት ክሬት አታደርግም። ኤፍኤችን ማግኘት እንችላለን ማለት ነው። ሌትስ ሴይ እኛ ሰሜሽን ኦፍ ሞመንት አባውት ጂ ዜሮ ነው ብለን ተነሳውን ብለን ውሰደው። ይህን ፖዚቲቭ ብለን መውሰድ እንችላለን። ስለዚህ 1 ኪሎ ኒውተን ታይምስ 10 ሜትር ፕላስ 1 ኪሎ ኒውተን ታይምስ 10 ሜትር አለ። ብራኬቷ እዚህ ጋር ትሆን፣ እዚህ ጋር 5 ሜትር ነው ያለችን። ማይነስ 7.5 ታይምስ 15 አለ ማይነስ ኤፍኤች ኮስ አልፋ ታይምስ 8 ይሆናል ማለት ነው። አልፋን እንዲህ ነው የምናገኛት። አልፋ ማለት ኢትስ አንግል፣ እዚች ጋር ያለችው አንግል ናት አልፋን ብለን የምንወስዳት። እቺን አልፋ ደግሞ ቀላል ነው በሲምፕል ትሪግኖሜትሪ። ቨርቲካሉ ቅድም 5.33 አግኝተናል። ሆሪዞንታሉ ደግሞ ሁለቱን መደመር ነው። 5 ዩኒት ስለሆኑ 10 ዩኒት ይሆናሉ። ታን ኢንቨርስ ኦፍ ከዚህ ብንነሳ 5/2 8 አድርገን ማግኘት እንችላለን እዚህ ጋ ያለውን አንግል። ከዛ የእሱን
ባይ ሲምፕል ትሪግኖሜትሪ ከ90 በመቀነስ ማግኘት እንችላለን። ኦር ደግሞ ቴንን ወስደን ቀጥታ ሙሉን ትራያንግሉን አናላይዝ አድርገን ማግኘት እንችላለን። ኢዘር ዌይስ አልፋችን ከሰራን በኋላ ቀጥታ ወደ ካልኩሌሽን መግባት እንችላለን ማለት ነው። ሶ ኤፍኤፍኤች ትመጣለች ማይነስ 13.82 ኪሎ ኒውተን መጣች። ሶ ማይነስ መጣች ማለት እኛ የወሰድነው ዳይሬክሽን ልክ አልነበረም፣ ሪቨርስ ማድረግ አለብን ማለት ነው። እኛ በቴንሽን ነበር የወሰድነው። ኤፍኤፍኤች ግን መልሱ ምንድን ነው የሚመጣው ማለት ነው 13.82 ኪሎ ኒውተን ኮምፕሬሽን ነው የሚመጣው ማለት ነው፣ ትክክለኛው መልስ። ከዛ ማን ቀረ? ሰሜሽን ኦፍ ሞመንት አባውት ኤል ኢዝ ኢኳልስ ቱ 0 ብለን ተነስተን ደግሞ ማን መስራት እንችላለን? ኤፍጂኤች ማግኘት እንችላለን። ሶ ባይ ሴም ፕሪንሲፕል 1 ታይምስ 10 ፕላስ 1 ታይምስ 5 ፕላስ ኤፍጂኤች ኮስ ቤታ ታይምስ 15 ኢኳልስ ቱ 0 ይሆናል። ቤታ እንዴት ነው የምናገኛት? ቤታ ከቨርቲካሉ ያለችው አንግል ናት። ሶ ቅድም እንዳየነው ታን ኢንቨርስ ኦፍ 5 ኦቨር 2/3 ወይም 5.33 ያህል ነው። በሱ ማግኘት እንችላለን። ቤታ አባውት 43.15 ዲግሪ ነው የምትመጣለን። ሶ ይሄ መልሳችን ምን ይሆናል? 1.37 ኪሎ ኒውተን ይሆናል። ሶ ትክክል ስለመጣ በራሱ ዳይሬክሽን እንወስደዋለን ማለት ነው። ሶ በቀላሉ እያንዳንዱ ጆይንት አናላይዝ ሳናደርግ ሁሉንም ፎርስ የተጠየቅነውን ፎርስ ሜምበሮች አግኝተናል ማለት ነው። ሶ ዚስ ኢዝ አን ኢዚየር ዌይ። በዚህ መጠቀም ይቻላል ጥቂት ሜምበሮች ብቻ ከተጠየቁ።